بتسمع الروبت يسرى نهي مويا مسك كراس الفو لبيتسب كزام كفسيل لهاجر اندين سبارك ادرقو تاريكي سرو سمات شون النه عشارات شون لتولد ياستل اللفو بسونات شو بأيتيوبي أتليتيكس يسكيت النه يدل تاريك سين نساقن يدي باباك اناني بيتسب جنبار قدم هونو يتقسل يألماتشن فت عنو بيتسب بميل مليامي وسل سماتشو جنانا بمهونو عنداتشون تارتو ليلوتشون متويشة جرال نام بقلالو يدي بابا بيتسب بميل عالميو قاتشوال النزي بيتسبوش مكبابر فكرنا تنكرو مسرات ملياتشونو بعلم أتليتيكس فت عنو بيتسب بمبالم يتاوقالو باسر لفنو قدامي تقام تسوس تولت شاسرا سدست يه جراند أفريكا ران إمباكت أوارد وينم يه أفريكا تالاق أروجا تزنو فهد آريوش سيل يدي بابان بيتسابوش أوك أننا شلمات أبرك تولات شوال نزيه ورق أما دل بالا بيتي هونوت يدي بابا بيتسابوش بأن دلاي تساباسبو أوك أناسي سد أچو يه يمجمريونو بمدركو لايم نزيه يدي بابا بيتسابوش يتسماتشون سميت أقار توال دبابة بيت السد اليوم جمرات شنا بتأمل من نواس الدم بذكر بتأمل السيرة على سكر على بذكر جوفني جسوا جوف بذكر على سكر على يوم ردلنا بتأمل تلبلو أبو زوج دروش نشان كنا أبو زوج ما تدخل على ترى قال إن دبيت السد اليوم جمرات شنا هيلو ليا تلبل تاني كارو شنا ما تدخل በየአመቱ የሚካሄደው የግራንድ አፍሪካን ረንና ኢምፓክት አዋርድ ዝግጅቶች ኢትዮጵያውያንን ለማሰባሰብ የመጀመሪያው ትውልድ ልጆች ከባህላቸው ጋር የበለጠ ለማቀራረብ አውንታዊ ተጽዕኖ ያሳደሩ የማህበረሰብ አባላትን ለማመስገንና ለተለያዩ በጎ ስራዎች ገቢ ለማሰባሰብ አላማው አድርጎ እንደሚንቀሳቀስ አዘጋጆቹ ተናግረዋል። በዚህ የሽልማት ስነ ስርዓት ላይ አትሌት ስለሺ ስህን አለማቀፍ የክብር እውቅናም ተበርክቶለታል። አትሌት ስለሺ ስህን ከዲባባ ቤተሰቦች የጥሩነሽ ዲባባ ባለቤት እንደሆነም ይታወቃል። በየአመቱ በዋሽንግተን ዲሲ የሚካሄደው የኢምፓክት አዋርድ በስፖርት በኪነ ጥበብና በቢዝነስ መስኮች ከፍተኛ አስተዋጽኦ ያበረከቱና አውንታዊ ተጽዕኖ ያሳደሩ ኢትዮጵያውያንና አፍሪካውያንን በሰሜን አሜሪካ ዳያስፖራው ማህበረሰብ ዘንድ የሚታሰቡበት ለስራቸው እውቅና የሚቀበሉበትና ምስጋና የሚቀርብላቸው መድረክ እንደሆነም ተነግሯል። በዘንድሮ የሽልማት ስነ ስርዓት የዲባባ እህትማማቾች ጥሩነሽ ዲባባ፣ እጅጋየሁ ዲባባና ገንዘቤ ዲባባ እንዲሁም ደግሞ ታዋቂው አትሌት ስለሺ ስህን በስፖርቱ መስክ ሽልማት ያገኙ ሲሆን አቶ ግርማ ዋቂ በቢዝነሱ ዘርፍ አርቲስት ሙላቱ አስታጥቂ ደግሞ በኪነ ጥበቡ ዘርፍ ተመርጠው በኢምፓክት አዋርድ ዝግጅት ላይ ተሸልመዋል። ስለሽልማቱ ይሄንን ያህል ካልናችሁ ስለ ዲባባ ቤተሰቦች ደግሞ ጥቂትን በላችሁ። እጅጋየሁ ዲባባ፣ ጥሩነሽ ዲባባ፣ ገንዘቤ ዲባባ በአትሌቲክሱ ዓለም የወርቅ አማድል ባለቤቶች ሲሆኑ ተናናሾቻቸው አና ዲባባና ሜላት ዲባባ ደግሞ የወደፊት ተስፈኛ አትሌቶች ሆነው ወደ ትራኩ እየገቡ ያሉ አትሌቶች ናቸው። በአትሌቲክሱ ዓለም ደማቅ አሻራ ያላቸውና የወደፊት የኢትዮጵያ አትሌቲክስ ተስፈኞችን ያዘው የዲባባ ቤተሰቦች በዓለም ታዋቂ የሆነ ፈጣኑን በመባል የሚታወቅ ቤተሰብ ነው። በደም የተዋረሱ ይመስል ከአክስታቸው አትሌት ደራርቱ ቱሉ ጀምሮ ደማቂ የሆነ የድል ታሪክ ባለቤቶች ለመሆንም ችለዋል። ያክስታቸውን ፈለክ ተከትላ ከጥሩነሽ ዲባባ ቀደም ብላ ወደ አትሌቲክሱ ዓለም የገባቸው እጅጋየሁ ዲባባ ስትሆን ጥሩነሽ ዲባባና ገንዘቤ ዲባባ ደግሞ ተከትለው የገቡ ባለወርቃማ የድል ባለቤቶች ናቸው። ከዲባባ ቤተሰቦች ፈርቀዳጇ እጅጋየሁ ዲባባ ያክስቷ የአትሌት ደራርቱ ቱሉ የባርሴሎና ኦሎምፒክ ድል ለሷ በአትሌቲክስ ህይወት ሀብላ ለመጀመር ገፊ ምክንያቷ ነበር። የኦሮሚያ ማረሚያ ቤት ክለብ አባል የነበረችው አትሌት እጅጋየሁ ዲባባ በተለያዩ ርቀቶች የድል ባለቤት ለመሆን የቻለችና ጥሩ ሰዓት ያስመዘገበች ድንቅ አትሌት ነች። አትሌት እጅጋየሁ ዲባባ ከድምጻዊ
ቀመር የሱፍ ጋር በትዳር ተጣምራ የሁለት ልጆች እናት ሆናለች። አርቲስት ቀመር በአንድ ወቅት ስለ ዲባባ ቤተሰቦች ተጠይቆ ሲመልስ በተለይ ሜላት ዲባባ ባለልዩ ተሰጥኦነች ለኔ ከሁሉም ትልቃለች ብሎ ነበር። እኔ ማደንቀው ከሁሉ እኔ ያሳደግኳት ነው ሜላት። አትሊት ናት ስዊስ? አዎ ኦቨር 8 ይርስ ከሪያ ቆየች። ድምጽ ማላት ተወዛዋዥም ናት አትሌትም ናት። ገና ትወጣለች አሁን ትሬኒንግ ዋን ጨርሳ ኔክስት የሚቀጥለው አመት ነው የምትብ እንደ ልጄ ስለማያት ትሮጣለች። ሾርት ዲስታንስ ነው የምትሮጠው። ጥሩ ጥሩ ውጤት እያስመዘገበች ነው። ገና አልወጣችም ገበያ ላይ። ዘፋኝም ዘፈንም በደንብ ትችላለች። ከኔ ጋር ሁሉ የሰራቸው ዘፈን አለ። ዳንስም የማትደንሰው የኢትዮጵያ ዳንስ የለም። እና በጣም ሺዝ ዌል ታለንትድ በጣም በጣም አደንቃታለሁ። የ5000 እና የ10000 ሜትር ሯጭ የሆነችው ጥሩነሽ ዲባባ የ5000 የዓለም ክብረ ወሰን እንዲሁም ደግሞ በኦሎምፒክ የ5000 እና የ10000 ውድድር አሸናፊ ድንቅ አትሌት ነች። እንደ አውሮፓውያን አቆጣጠር በ2008 በቤልጂንግ ኦሎምፒክ በአክስቷ ተይዞ የነበረውን የ10000 ሜትር ክብረ ወሰንን ሰብራለች። በዚህ የኦሎምፒክ ውድድር በ5000 እና በ10000 ሁለት የወርቅ ሜዳሊያ በማግኘት የመጀመሪያዋ ሴት አትሌት ለመሆን የቻለች ነች። የሶስት ጊዜ የኦሎምፒክ፣ 5 ጊዜ የዓለም ሻምፒዮና፣ 1 ጊዜ የዓለም ሻምፒዮንሺፕ የብር ሜዳሊያ አሸናፊ፣ 3 ጊዜ ደግሞ የኦሎምፒክ ጨዋታዎች የነሐስ አሸናፊ ሆነች ድንቅ ኢትዮጵያዊት አትሌት የዲባባ ቤተሰብ ነች። በተሳተፈችባቸው የዓለም የአትሌቲክስ ውድድሮች ፈርቀዳጅ በመሆን እንዳቦ ሸማኔ እየተወረወረች በተለይ በመጨረሻው ሰዓት ፈጥና በመውጣት የድል ባለቤት ለመሆን የቻለች ድንቅ አትሌት ነች። አትሌት ጥሩነሽ ዲባባ። ኢትዮጵያውያን በሷ በመደነቅ ጀግናችን ነች ይያሉ ይያወደሷት። ታናሿን ደግሞ በሷ እግር ተክታ ገንዘቤ ዲባባ በቅ ማለት ጀመረች። ገንዘቤ ዲባባ የ1500 ሜትር የቤት ውስጥ የዓለም የክብረ ወሰን ባለቤት ነች። እንደ አውሮፓውያኑ አቆጣጠር በ2015 የዓለም አቀፉ አትሌቲክስ ፌዴሬሽን ምርጥ አትሌት የሚል ሽልማትንም ያገኘች ነች። ያጭርና የመካከለኛ ርቀት ሯጭ ሆነችው ገንዘቤ ዲባባ እንደ ተላላቆቿ ሁሉ በተሳተፈችባቸው የአትሌቲክስ ውድድሮች ላይ ድልን እየተቀዳጀች እውነትም የዲባባ ልጆች ያስባለች ሶስተኛዋ አትሌት ነች። በ2016 ስዊድን ላይ በነበረ የአትሌቲክስ ውድድር የዓለም ሪከርድን ማሻሻል ይቻለች። በ2017 ስፔን ውስጥ የ2000 ሜትር ሩጫን በ5 ደቂቃ ከ23 ሰከንድ ከ75 ማይክሮ ሰከንድ በማሸነፍ ሪከርድን የሰበረች የታላላቆቿን ፈለግ የተከተለችና የኢትዮጵያን ባንዲራ ከፍ ያደረገች ብርቅዬ አትሌት ነች ገንዘቤ ዲባባ። የአትሌቶቹ መናኸሪያ በመባል የምትታወቀው የትውልድ ከተማቸው በቆጂ ነች። በቆጂ ከአዲስ አበባ በስተደቡብ ምስራቅ 220 ኪሎ ሜትር ርቀት ላይ የምትገኝ ስትሆን በኦሮሚያ ክልል የአርሲ ዞን አንዷ ከተማ ነች። በቆጂ አትሌት ደራርቱ ቱሉን፣ ቀነኒሳ በቀለንና የዓለም ፈጣኑ ቤተሰብ በመባል የሚታወቀውን የዲባባ ልጆች እጅጋየሁ ዲባባ፣ ጥሩነሽ ዲባባ፣ ገንዘቤ ዲባባና አና ዲባባ እንዲሁም ሜላት ዲባባን ያፈራች ከተማ ነች። ጥሩነሽ ዲባባ ከተወዳጁ አትሌት ስለሺ ስህን ጋር በትዳር ተጣምራ የሶስት ልጆች እናት ለመሆን ችላለች። በቅርቡም ወደ ሩጫው ዓለም እንደምትቀላቀል ይፋ መደረጉ ይታወሳል። ባሳለፍነው ቅዳሜ ጥቅምት 3 2016 ዓመተ ምህረት በአሜሪካ ዋሽንግተን ዲሲ የአፍሪካ ታላቁ ሩጫ ተጽዕኖ ፈጣሪዎች በሚል ለሽልማት ካጫቸውና በእለቱ ከሸለማቸው እውቅና ከሰጣቸው ሰዎች መካከል የዲባባ ቤተሰቦች ቀዳሚዎቹ ናቸው።
በመድረኩ ደምቀው እጅግ በጣም ተውበውና የአንድ ቤተሰብ ልጆች በአንድ መድረክ ላይ ተገናኝተው የአፍሪካ ተጽዕኖ ፈጣሪዎች ናቸው ተብለው እውቅና ሲሰጣቸው ይህ የመጀመሪያው ነው። ሜላት ዲባባ ተላላቆችን እንደማደንቃቸው በዚሁ አጋጣሚ መናገር ፈልጋለሁ ስትል በአክብሮት ገልጻ ነበር። እህቶቼ በጣም እንደማደንቃቸው በዚህ አጋጣሚ ነግራቸው በጣም እናት ያሳደጉኝ እናት ያጠገቡኝ ሆነ እንደም ነገር ሁሉኝ ያቀፈ በጣም ደስ ያለኝ በቤተሰብ ደረጃ አክብራችሁኝ ይወለት ተናናሾቻቸውን አንጸው ያሳደጉ እነሱ ባሳለፉበት የውድድር መድረክ ጎልተው እንዲወጡ ያገዙ አንዳቸው አንዳቸውን ሳይሸፍኑ ሁሉም በገናናነት የሚታወቁ የዓለም ፈጣኑ ቤተሰብ የዲባባ ቤተሰብ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኑ መረጃዎችን ያገኙበታል። የምንለቀቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ መረጃ ምንጭ።